እርሶ ይህን ይጠይቃል በቤት መቆየት ርቀትን መጠበቅ ስለ ጤናው ጥንቃቄዎችን ማድረግ አባይ ባንክ የደንበኞቹን ፍላጎት ይበልጥ ለማርካት የሰጠ በሚገኘው ዘርፈ ብዙ የባንክ አገልግሎት ዘመኑ ይደረሰበትን የኮር ባንኪንግ ቴክኖሎጂ በመጠቀም ባሉበት ሆነው ግዜና ቦታ ሳይገድበው የባንክ አገልግሎት ማግኘት የሚችሉበት አማራጭ አቅርቦልዎታል የአባይ ባንክን የሞባይል የኢንተርኔት የኤቲኤም እና የፖስ የባንክ አገልግሎትን በመጠቀም ገንዘብ ማስተላለፍ የተለያዩ ክፍያዎችን መፈጸም ቀሪ ሂሳብን ማውቅ ካንደኛው ሂሳቦ ወደ ሌላ ሂሳብ ገንዘብ ማዘዋወርና ሌሎችንም አገልግሎቶች ማግኘት ይችላሉ በአቅራቢያው በሚገኙና ከ225 በላይ በደረሱ ቅርንጫፎቹ በመሄድ ስለ አገልግሎቱ መረጃ በመውሰድ ተጠቃሚ ይሁኑ ግዜና ቦታ ሳይገድበው ሂሳቦን ያንቀሳቅሱ በዘመናዊ የባንክ አገልግሎት ዘመናዊ ያኗኗር ዘይቤን ምርጫው ያድርጉ ፍጹም ጤናን እንመኝልዎታለን አባይ ታማኝ አገልጋይ